His vocabulary. Yehua, ወይም የጠፈር ቃላት. It's going to be English for children. ሰላም የኢትዮጵያ ልጆች በያላችሁበት እንዴት ናችሁ? እንኳን ለገና በዓል በሰላም አደረሳችሁ። ዛሬ በዚህ ትምህርት ክፍለ ጊዜ ከህዋ ወይም ጠፈር ጋር የተያያዙ 30 ቃላትን ትርጉም ከምስላችሁ ጋር ትማራላችሁ። ልጆች በዚህ በምንኖርባት ዓለም ላይ በጣም ብዙ የሆኑ ዓለማቶች አሉ። ተመራማሪዎች የጠፈር ተመራማሪዎችም ሌሎች ተጨማሪ ዓለማትን ለማግኘት ጥረት እያደረጉ ይገኛሉ። እስካሁን የተገኙም አሉ። እንግዲህ እናንተም ወደፊት አስትሮናውት ወይም የጠፈር ተመራማሪ መሆን ከፈለጋችሁ ከዚህ ቀጥሎ ያሉትን ቃላቶች ማወቃችሁ ይጠቅማችኋል። ስለዚህ ቀጥታ ወደ ትምህርታችን እንገባለን። እንደተለመደው አዳምጣችሁ ከኔ ቀጥላችሁ በመድገም ቃሉን ማወቅ ትችላላችሁ። መጀመሪያ ላይ የምናየው ፕላኔቶችን ስሞች ይሆናል የምናየው። በጥያቄ እንጀምራለን። እኛ የምንኖርባት ዓለም ምን ተብላ ትጠራለች? So do you know the name of our planet? Earth. Earth. ምድር። እኛ የምንኖርባት ዓለም ምድር ተብላ ትጠራለች። ማርስ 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 እኛ በምንኖርባት ዓለም ውስጥ ማለት ነው፣ ከፀሐይ ባላት ርቀት አራተኛ ደረጃ ላይ የምትቀመጥ ፕላኔት ነች። አንዳንድ ጊዜ ቀያው ፕላኔት ተብላም ትጠራለች። ሳተርን ቀለበት ተከባ የምትገኝ ለየት ያለች ፕላኔት ነች። ቬኑስ እንግዲህ በመጠኗ ከምድር ጋር ከኛ ፕላኔት የምኖርባት ፕላኔት ጋር ተመሳሳይ ነው። ኔፕቱን በጣም ርቃ የምትገኝ ፕላኔት ነች፣ ከፀሐይ ማለት ነው። እኛ በምንኖርበት ሶላር ሲስተም ውስጥ ርቃ የምትገኝ ፕላኔት ነች። ጁፒተር በእኛ ሶላር ሲስተም ውስጥ ወይም እኛ በምንኖርበት ዓለም ውስጥ በጣም ትልቋ ፕላኔት ነች። ሜርኩሪ ለፀሐይ በጣም ቅርብ የሆነችዋ ፕላኔት ነች በእኛ ሶላር ሲስተም ውስጥ። ዩራነስ የምትባለው ፕላኔት ከሌሎቹ ለየት የሚያደርጋት በተቃራኒ አቅጣጫ ነው የምትዞረው የምትሽከረከረው። ፕሉቶ የምትባለው ፕላኔት ደግሞ በጣም ድዋርፍ ወይም ደግሞ ደቃቃ የምትባለው ፕላኔት ነች። ከፀሐይም በጣም ርቃ ነው የምትገኘው። ሰን ፀሐይ በእኛ በምኖርበት ዓለም ውስጥ ወይም ሶላር ሲስተም ውስጥ መሀል ላይ የምትገኘዋ ፀሐይ ነች። ሁሉም ፕላኔቶች በእሷ ዙሪያ ይሽከረከራሉ። ሞን ጨረቃ ተፈጥሯዊ የሆነ ኦብጀክት ነው፣ ስፔስ ላይ የሚገኝ ማለት ነው። በጣም ጥሩ ልጆች፣ ቀጥለን የጥፍር መሳሪያዎችን እናያለን። በሁለተኛ ክፍል ከጥፍር ጋር የተለያዩ የምንጠቀምባቸው ለመመራመር መሳሪያዎች አሉ፣ እነኚህ እናያለን። ሳተላይት ከምድር ወደ ህዋ በማምጠቅ እንግዲህ የተለያዩ ምርምሮችን እናደርግበታለን። ዜናዎች፣ ቤታችንን የምናየው፣ የተለያዩ የአየር ንብረት ዜናዎችን የምናየው በሳተላይቶች በሚልኩት መረጃ ነው ማለት ነው። ኤሊያን
የሌላ ዓለም ፍጥረት እኛ ከምንኖርበት ዓለም ውጪ ሌላ ብዙ ዓለማቶች አሉ። እነኛ ዓለማቶች ላይ እንግዲህ ለየት ያሉ ፍጥረታቶች አሉ ተብሎ ይታመናል። ሳይንሱ ገና ምርምር ላይ ቢሆንም ኤሊያን ተብሎ ይጠራሉ። የሌላ ዓለም ፍጥረት ማለት ነው። አስትሮናት አስትሮናት የጠፈር ተመራማሪ ስፔስሺፕ የጠፈር መንኮራኩር ሞን ባጊ የጨረቃ ተሽከርካሪ ወይም አንዳንድ ጊዜ የጨረቃ ጋሪ ብለን እንጠራዋለን። አንድ ሰው ብቻ ነው የሚያሳፍረው። ለጨረቃ ምድር ተብሎ የተሰራ ተሽከርካሪ ነው። ተመራማሪዎች ይሄንን ይነዳሉ ጨረቃ ላይ ሲሄዱ ማለት ነው። ሮኬት በአማርኛም ሮኬት ብለን ነው የምንጠራው። መንኮራኩሮችን ወደ ህዋ ለማስወንጨፍ የምንጠቀምበት መሳሪያ ነው። ቴሌስኮፕ ቴሌስኮፕ በአማርኛም ቴሌስኮፕ ብለን ነው የምንጠራው። ማታ ላይ ከዋክብትን ለማጥናት የምንጠቀምበት መሳሪያ ነው። ስፔስ ስቴሽን የጠፈር ጣቢያ። እንግዲህ ጠፈር ላይ በጣም ብዙ ሀገራቶች የራሳቸው ጣቢያ አላቸው። እዛ ላይ የተለያዩ መሳሪያዎችን ያስቀምጣሉ፣ ምርምሮችን ያካሄዳሉ። ሶስተኛ ላይ የምናየው የጠፈር ቃላትን ይሆናል። ውገነሲ ቮካብለሪ ወርድ ዛት ዲስክራይብ ስፔስ ጠፈርን ለመግለጽ የምንጠቀምባቸው የተለያዩ ቃላቶች አሉ። እነሱ እናያለን ማለት ነው። ፕላኔት በአማርኛም ፕላኔት ብለን ነው የምንጠራው። ኦርቢት ምህዋር። ሁሉም ፕላኔቶች በፀሐይ ዙሪያ ሲዞሩ በራሳቸው ምህዋር ላይ ነው የሚዞሩት ማለት ነው። ሜቴዮራይት ማለት ተንሳፋፊ አለት ማለት ነው። ከሌላ ፕላኔቶች ወይም ጋዝ ላይ የሚገኝ ነው። ወደ ምድር ጋዝ ሲመጣም አደጋ ሊደርስ ይችላል። አትሞስፌር ከባቢ አየር። ሶላር ሲስተም ስርዓተ ፀሐይ። ብዙ ፀሐዮች አሉ በተለያዩ ዓለማት። እኛ የምንኖርበት ዓለም አንድ ፀሐይ አላት። ዙሪያዋን ደግሞ የተለያዩ ፕላኔቶች ይዞራሉ፣ እኛ የምንኖርበት ምድርን ጨምሮ። በአጠቃላይ ስርዓተ ፀሐይ ተብሎ ይጠራሉ፣ ወይም ሶላር ሲስተም ማለት ነው። ስታርስ ኮከቦች። ልጆች ምድር ላይ ካለው ህዝብ ቁጥር የበለጠ ኮከቦች የተለያየ ቦታ ላይ ይገኛሉ፣ ስፔስ ላይ ማለት ነው። ኮሜት ጅራታማ ኮከብ። ዩኒቨርስ ዓለማት። ዩኒቨርስ ወይም ዓለማት እንግዲህ ምን ለማለት ነው? እኛ ከምንኖርበት ዓለም ውጪ ሌላ ብዙ ዓለማቶች አሉ። እነሱ በአንድ ላይ ተደምሮ ሁሉም አጠቃላይ ዓለማት ወይም ዩኒቨርስ ተብሎ ይጠራል ማለት ነው። ጋላክሲ ከዋክብቶች። ካንስቴሌሽን ህብረ ከዋክብት። ማታ ላይ ሰማይ ላይ ስታዩ የራሳቸውን ቅርጽ ይዘው አንድ ቦታ ተሰብስበው የሚገኙ ከዋክብቶች ካያችሁ እነሱ ኮንስቴሌሽን ወይም ህብረ ከዋክብት ተብሎ ይጠራሉ ማለት ነው። ብላክ ሆል
ብላክ ሆል ጸሊም ጉድጓድ ተብሎ ይጠራል በአማርኛ። ልጆች የዛሬው ትምህርታችን እዚህ ላይ ያበቃል። እናንተ መላመዳችሁን ቀጥሉ። በጣም አሪፍ ነው የዛሬው ትምህርታችን። እንግዲህ እንደተመቻችሁ ተስፋ አደርጋለሁ። በጣም እያመሰገንኳችሁ መልካም ባህን ይሁንላችሁ። ለዛሬ እዚህ እናበቃለን። ቻው ቻው።